안치기 가세세 괜히 ቤተክርስቲያን ጉባኤ ፊት
ለመሐላ እሰጣለሁ። ስብሐት ለክብረ ስሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ስሉስ ሎ ሁሉ ምሄድ የዚህ የሚወዘር ፈኒ ወላለም አለም እግዚአብሔር አባዜ ኩላት ነው ማለት ነው። አምላካችን እግዚአብሔር ሆይ ጋብቻቸው የአብርሃምን የሳራን የባረከ አምላክ ይህንን ጋብቻ ባርክልን። አሁን ዘበሰማይ
ኦርቶዶክስ ተዋህዶ ቤተክርስቲያን የቴሌቪዥን ጣቢያ መምህርና ጋዜጠኛ የሆኑት በተለይ ደግሞ ከዳን እስከ ብርሳቤ መርሃ ግብር የምናውቃቸው መምህር ኃይሉ በላይ ይሆናሉ። በቀጥታ ወደ መምህራችን ወስዳቸዋለሁ። ተስፋ የምናደርገው የእረኞች አለቃ ሲገለጥ ተስፋ የምናደርገው እነ ቅዱስ ጳውሎስ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ ከእንግዲህ በኋላ የሚጠብቀኝ የክብር አክሊል ነው። ይሄን ለእኔ ብቻ አይደለም፣ መገለጡ ሁሉ ለሚፈልጉ፣ ለሚወዱ፣ ለሚያምኑ ሰዎች ሁሉ ነው እንጂ አለ። ስለዚህ ሰው ክርስቲያን ሆናችሁ ማለት ከሞት ባሻገር ባለ በዘላለማዊ ሕይወት ታምናችኋል ማለት ነው። ለዚህ ነው ቅዱስ ጳውሎስ ምን አለ? የልጁ ስለሆናችሁ፣ ልጁ ደግሞ ወራሽ ስለሆነ እናንተ ምንድን ናችሁ አለ? ወራሾች ናችሁ። የመጣ ነው ስለ ምድራዊ ሀሳብ ልንናገር አይደለም። እነዚህ የእግረ መንገድ ስራዎች ናቸው። ቅዱስ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በዘመነ ስጋዌው በዚህ ያልፍ ዘንድ ግድ ሆነበት ይላል። በተለይ በሰማርያ ልናልፍባቸው መንገዶች እንጂ የእኛ መዳረሻ መጨረሻው የዘላለማዊ ሕይወት ነው። አገልግሎቱ ለመሳይ ለታይታ ለክብር እናንተን ወደ እኛ ለማቅረብ አይደለም፣ ወደ መንግሥተ ሰማያት ለመውሰድ ነው። አብረን ለመጓዝ ነው። ስለዚህ በዚህ ጎዳና ውስጥ ነው ትንሣኤ ሙታን የሚያምኑ ሰዎች ኃላፊዎቹ ነው፣ ለሕዝባቸው ይታዘዛሉ። ምክንያቱም በክርስቶስ መንበር ፊት ወይም ወንበር ፊት ለፊት ለፍርድ መቆም አለና፣ አገልጋዮች ሆነው ወደ ራሳቸው መንጎቹን ወደ ራሳቸው ቀለብና ወደ ራሳቸው ኖሮ አያመጡም። ምክንያቱም በእነሱ መንገድ ይጠየቃሉ። ደሙን ካንተ ፈልጋለሁ ከእጅ ፈልጋለሁ ይላቸዋልና፣ ምዕመናን ለግላዊ ስሜታቸው ለግላዊ ሀሳባቸው አይመጡም። ለዘላለማዊ ሕይወት ነው አገልግሎታችንም መታዘዛችንም። ካህኑን መስቀል የምንሳለመው እንዳይኮረፈን አይደለም። ቤተ ክርስቲያን የምንመጣው እነ ከሌ ጠፉ እንዳንባል አይደለም፣ ከመንግሥተ ሰማያት ርስት እንዳንወጣ ነው። ከዘላለማዊ ሕይወት ርስት እንድንካፈል ነው። እግዚአብሔር በመከራ ውስጥ ሁሉ ታማኝ ነው። ትንሣኤ ይሰጣል፣ ሕይወት ይሰጣል። እግዚአብሔር ታማኝ ነው። ለጠበቁት፣ በእምነቱ ውስጥ ለኖሩት፣ ለሚተማመኑት ምን ይሰጣል? እግዚአብሔር ምን ይሰጣል? ትንሣኤ ይሰጣል፣ ሕይወት ይሰጣል። ዳግም መገኘት አለ ከእግዚአብሔር ጋር ሲኮን አለቀላችሁ፣ ደቀቀላችሁ። ከዚህ በኋላ ሕይወት አትፈልጉም። ከዚህ በኋላ ዓለም አትፈልጋችሁም። ከዚህ በኋላ ሰው አይፈልጋችሁም። ከዚህ በኋላ ዘመድ አይፈልጋችሁም። ከዚህ በኋላ ቤተ ክርስቲያን ሌላ አይፈልጋችሁም ከተባላችሁ በኋላ ማን ታሪክ ይሰራል? ማን ይሰራል? እግዚአብሔር። ቃና ዘገሊላ ሁሉ ነገር ካለቀ በኋላ ክርስቶስ ምን አለ? ጋኖቹን ምን አድርጓቸው አለ? ውሃ ሙሏቸው። በባዶ ሸለቆ ውሃ የሚሞላ ደመና ሳይታይ ዝናብ የሚያዘንብ በባዶ ጋን ወይን የሚያደርግ ወይም ደግሞ በውሃው ላይ ወይን የሚያደርግ ማን ብቻ ነው? እግዚአብሔር። ትናንትን ያሳለፈን ትናንት እንደ ትዝታ እንድንናገር ያደረገ እግዚአብሔር ብቻ ነው። መምህር ብርሃኑን እውነት ለመናገር ስለ መምህር ብርሃኑ መመስከር፣ ባደግንበት ከባቢ ላይ ለሶስት ለአራት ዓመት አካባቢ ሙሉ የቤተ ክርስቲያን ካህናቱ ሁሉ ማኅበረ ካህናቱ ተረኛ ሲሆን ቁልፍ ለሱ ነው። ተረኛ ግን አልነበረም። በቃ እሱ ጋር ካለም ቤተክርስቲያን ክፍት ነው። ሁሌ ብቻውን ቤተክርስቲያን የሚያገለግል እንዲህ አይነት ሰዎች በብዙ መከራ ውስጥ ነው የሚያልፉት። እግዚአብሔር ግን ትንሣያቸውን ይሰጣል፣ ትንሣያቸውን ይሰጣል። በሕይወት ውስጥ እግዚአብሔር ጠብቆ በረከት ይሰጣል። እግዚአብሔር ቆሞ ይጠብቃችኋል፣ ይሰጣል። ዋጋ አይባክንም እግዚአብሔር። ለዚህ ነው ቅዱስ ጳውሎስ በመልእክቱ ላይ ለዕብራውያን በምዕራፍ 6 ቁጥር 12 ላይ እንዲህ አለ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ያገለግላችሁ ቅዱሳን ሆይ እናንተ ቅዱሳንን ስላገለግላችሁ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ ጨካኝ ነውን? ይላል።
ለካ እግዚአብሔር ቆሞ የሚጠብቀን አምላክ ነው በቃ ለካ በበረከት ዛሬ አለቀልን ደቀቀልን ከዚህ በኋላ ህይወት የለም ብለን سنናስብ ለካ የብርሃን ጮራውን ከፍ አድርጎ የሚያበራልን በጥላት ፊት መወደድን የሚሰጠን ማን ነው እግዚአብሔር ለኢትዮጵያ ለሀገራችን እንዲህ አይነቱን ክብር ይስጥልን ለሁላችንም ህይወት አልፎ ትንሳኤ አልፎ ብርሃን አልፎ ህይወት ይስጠን በእውነት ሁላችንም በዚህ ሰዓት ስለተገኘን እውነት ለምናገር ለወንድማችን ለመምር ብርሃኑም ለህታችንም እንኳን ደስ አላችሁ እንኳን ለዚህ አበቃችሁ በሉልን ሲውላችሁ ምስቲ እኛም ደስ ብሎናል በቤተ ክርስቲያን ሰርጋችን ውብ ሆኗል ሙሽራዬ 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 አበባዬ ሙሽራዬ እንድታስብለት አንቺም ላካለሽ አደራት ላለች ወንጌል እናትሽ ሙሽራዬ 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 አበባዬ ሙሽራዬ በመዝሙር በጋመ የቤታዊት በመዝሙር አንተ ካህኑ ለዓለም አንተ ካህኑ ለዓለም አንተ ካህኑ ለዓለም አንተ ካህኑ ለዓለም ኦ በጋመ የቤታዊት በመዝሙር በጋመ የቤታዊት በመዝሙር አንተ ካህኑ ለዓለም አንተ ካህኑ ለዓለም አንተ ካህኑ ለዓለም አንተ ካህኑ ለዓለም ኦ በከመ የቤታዊት በመዝሙር በከመ የቤታዊት በመዝሙር አንተ ካህኑ ለዓለም አንተ ካህኑ አንተ ካህኑ ለዓለም አንተ ካህኑ ለዓለም ተወደሶ መራተ ወትብሎ ተወደሶ መራተ ወትብሎ ወልደ ወልደ ሆየ ቃልከ አዳም ወልደ ሆየ ቃልከ አዳም ወልደ ሆየ ቃልከ አዳም ወልደ ሆየ ቃልከ አዳም ተወደሶ መራተ ወትብሎ ተወደሶ መራተ ወትብሎ ወልደ ሆየ ቃልከ
እግዚአብሔር ይመስገን ይሁን። አሁን የምንነገር እንችለው ከአቅም በላይ ነው መግለጽ ስለማልችል እስከ ትናንትና ወለት በመከረም በትንህርትም በውቀትም ባለው ሁሉ አባትነታችሁ ወንድምነታችሁ በትንነታችሁ እየመከራችሁና እያስተካከላችሁ እስከ ትናንትና ወለት ያደረሳችሁ የሚበልጠው ወለትና የተቀደሰችው ወለት ደግሞ ለዛሬ እንድበቃ ያደረጋችሁኝ ይልቁን አባቴ ሊቀ ትጉሃን መምህር ገብረ መስቀል በሁሉ ነገሩ ይህን ይህን ብዬ መናገር ስለማልችል ባለው ነገር በህይወት የዘመን ሁሉ በምክር በተግሳጽ ባለው ነገር ሁሉ በመንፈሳዊ አባትነታቸው የስጋውን ሳይቀር የስጋውን የመንፈሳዊ ጭምር እናንተንም በአይናችሁ እንድታዩ በጀራችሁ እንድትሰሙ ያደረገ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንዲሁም ለመግለጥ ባጭሩ የሰገነት ቅድስት ኪዳነ ምህረት አሁን የዘነ ማርቆስ አንድነት ገዳምና የሃይማኖት ዕውቀት ማስፋፊያ አባላት በሙሉ እግዚአብሔር አምላክ እድሜን ጤናን ጤንነትን ኋላም ርስት መንግሥተ ሰማያት ያዋርስልን። እግዚአብሔር የተመሰገነ ይሁን። አመሰግናለሁ። ጀመሪያ መድኃኒዓለምን እና እናቴ ቅድስት ኪዳነ ምህረትን ማመስገን እፈልጋለሁ። በመቀጠል ደግሞ ከስሬ ያሉትን እህቶቼን እና ወንድሞቼን ዘመዶቼን ሁሉ በዚህ ጉዳይ ስትመክሩኝ ስትቆጡኝ የነበራችሁን ሁሉ በጣም አመሰግናለሁ። እንደገና አባታችንን ባህታዊ ገብረ መስቀልን በጣም አመሰግናለሁ። እድሜ እና ጤና ይስጥልን። የሃይማኖት ዕውቀት ማህበርተኞችን በአጠቃላይ በዚህ ስራ በጭስም በጉልበትም በሁሉ ነገር ለተባበራችሁ ለደከማችሁ በሁሉ ነገር ደከመኝ ሰለቸኝ ላላላችሁ ሁሉ ኪዳነ ምህረት ለሁላችሁ ዋጋችሁን ትክፈላችሁ። እናትና አባቶቼ ዛሬ በህይወት ባይኖሩ በሰማይ ሆኖ ነፍሳቸው ሐሴት ታደርጋለች ብዬ ተስፋ አለኝ። እና እግዚአብሔር አምላክ ሁላችሁን ግድራችሁን ይፈራችሁ። አመሰግናለሁ። ቃለ ህይወት ያሰማልን። እኔ መናገር የምፈልገው ሁለት ነገር ነው። የመጀመሪያው እህቶቻችን አይዟችሁ ነው። እናት አባት ቢኖር ጥሩ ግን እነሱን ደግሞ ተከታችሁ እናንተ ስላላችሁ ለቅሷችሁ ያበቃል። ዛሬ ደስታን አንደኛው ይሄ ነው። ሁለተኛው የምናገረው ስለማይነገር ስጦታው እግዚአብሔር ይመስገን ነው። ለሁላችን የደስታ ቀን የሁለት የማይተዋወቁ ሰዎች
እንዲተዋወቁ ያደረገውን እግዚአብሔር ክብር ምስጋና ለሱ ይሁን። አመስግኑት ነው። እና በወንጌል ምን ይላል? አይን፣ እጅ፣ እግር ተቀምጣዋል። ሶስቱ ነገሮች ድንቅ ናቸው። አይን እውነተኛ ትዳር እውነተኛ ጋብቻ ነው። እጅ ደግሞ ከጋብቻ በኋላ የሚገኝ ልጅ ነው። ቤተሰብ ደግሞ እግር ነው። በሁለት እግር ነው ሰው የሚቆመው። የማይተዋወቁ ቤተሰቦች በትዳር አንድ ቤተሰብ ይመሰርታሉ። ዛሬ አንድ ቤተሰብ መስርተናል። ክብር ለመድኃኒዓለም ይሁን። እግዚአብሔርን አመስግኑ። ሁላችሁም ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን ሁሉ ሰውታችሁ በዚህ ያገለገላችሁ ሁላችሁ አምላከ ቅዱሳን አስባች ይፈላችሁ፣ ለከንታ ያስቀርባችሁ፣ ሀገራችን ሰላም ያደርግልን፣ አገልግሎታችንን ቀበልልን። አባታችን ሆይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛ የወደቅን እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ሉል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ጌታችን መድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን እናስተሰሪ ዘላለሙ ፍታን ወንጻነ ማጣት ክርስቲያን የረሰከም ድላነ ለመስማት ባፍሮን ስቅዱስ እግዚኦ ማረነ ክርስቶስ መስገደስ ጊዜ ለዛለፈ ማረነ ወለዘ መስቀልነ በትርዚ ተነማረነ ማረነ ክርስቶስ ኦ እግዚኦ ኢየሱስ ክርስቶስ ስለሃተ ተወጣ ተብልስ ከመሰረተ እግዚኦ ልፍታ Yeah.